بيتسب عند ما برسب سينور بهير بهير هي زرني النت يدقف قادل بهير قانقوا باهل بعند الناس يسباسب من هنا بيتسب አንቋ ባህል ብሄር ማለት ነገድ ነው በነገድ ወሰዱት ቋንቋ ማለት መግባቢያ ነው ባህል ማለት አባቶች የኑሮ ዘይቤ ነው አባቶች የሚኖሩት የኑሮ ዘይቤ ነው ለምሳሌ እኛ ሀገር ያይሁድ ተጽኖ ያለበት ባህል ስለሆነ ያለን መጽሐፍ ቅዱሱን የሚከተል አሳሰብ ስለያዘን ምግባችን ባህል የባህል ምግባችን የምንበላቸው የምግብ አይነቶች ራሳቸው ፒኪ ነን ማለት መርጠን ሸኮናው ክፍት ሆነ ተብሎ በግ ፍየል እንትን ተብሎ ነው ምንበላ ቤተሰብ ማለት አንድ አይነት ባህል አንድ አይነት ቋንቋ አንድ አይነት ስርዓቱስ ምን ምትል ያሰፋ ነው አያቻው ከመጀመሪያው መጣን አብረህ የምትኖር በደም ተስስር ያለ አሁን ደግሞ በብሄር በመናምን ተስስር ያለ ቤተሰብ ምንድን ብዙ አይነት የቤተሰብ ትርጉም አለ በተለያየ ስርዓቱ ስትሄዱ የቤተሰብ ትርጉሙ እየሰፋም እየጠበበም ይሄዳል ቤተሰብ በፕሮፌሽንም ይወከላል ፍጥረታዊ ነው ማወራው በፕሮፌሽንም ይወከላል ለምሳሌ አንድ አይነት መስራ ቤት አካባቢ ላይ አብረው የሚሰሩ ሰዎች የዛ መስራ ቤት ምንድናቸው ቤተሰብ ናቸው የመስራ ቤቱ አብረው ነው አላማ አላቸው ይወታላቸው አብረው ኢንቨስት ያረጉ ነው ቤተሰቤ ማን ነው ብለስ ጠይቀኝ ከሚስትና ከእናት ከአባት ከወንድም ከልጅ ላስጀምርህ እንጂ ሄዶ የሚያርፍበት ቦታ ላይ ነገ አገር ቤተሰብ ነን ስንል እንዳትሳሳቱ እርሻ ሰብል እርሻ አግሪካልቸር ላይ ሚኒስቴር የምትሰሩ ሰዎች ኢነርጂ ላይ የሚሰሩ ሰዎች ቤተሰቦቻቸው አይደሉ በመጀመሪያው ሰርክል ቤተሰባችሁ ማን ነው በስራ ሪሌትድ የሆናችኋቸው አላፊነት የምትወስዷቸው በአንድ አላማ አብራችሁ የተሰለፋችሁ ከአንድ ማድ ምን ምትሉ ምትበሉ እንደ ቤተሰብ ማትቆጥሩት ከሆነ ያንን ሰብ ሚስታረጋላችሁ ትንሽ ቆይታችሁ ግን በሚኒስቴር መስራ ቤት ደረጃ ስትተሳሰሩ ደግሞ ሚኒስቴሮች ሁሉ የምን ይሆናሉ ያንድ ቤተሰብ ይሆናሉ ማለት ነው መጀመሪያ ግን ዲቴሉ ላይ ስገባ ግብርና ያለው ሰውዬ እኔ እኮ አገሬ ሁሉ ነው ቤተሰቤ ቢብል ውሸቱን ነው ከዚህኛው ያልጀመርክ ግብርናው ላይ በአግባብ ያልሰራክ አገር ሁሉ ቤተሰብክ አይሆንም ለአገርም አገልግል አትችልም አንድ ትልቅ ሚስጥር ልንገራችሁ በአካል በብልቶች ውስጥ ስላለ ሚስጥር ጌታ አሜሪካ ኖኜ ባውኑ ሄድኩ ጊዜ ማለቴ ነው አሜሪካ ኖኜ ሰዎች እየደወሉ ያወሩኛል ስናወራ ቸርች ትሄዳላችሁ ስል የእውነቴን ነው የምላችሁ ከ70% በላይ አሜሪካ ክርስቲያኑ ቸርች አይሄድም በተለይ ከኮሮና በኋላ ደግሞ 90-80 ሞልቷል መሰለኝ ቸርቾች አሁን ብዙ እንትን አይደሉ እና አያን ሄድም ይላል ቸርች እንደማይሄዱ ነው የሚነግሩክ ከዛ ሳወራቸው አንድ መረዳ ጌታ ሰጠኝና አወራኋቸው አንዳንዶቹን እንዲያልኳቸው ቤተክርስቲያን ያካል አስተሳሰብ ነው ያላት አልኩኝ አዎ አካል ውስጥ ደግሞ ብልቶች ሲገጣጠሙ ነው ምን የሚሆኑት አካል የሚሆኑት ብልቶች ደግሞ ሌላው ብልት ይጣቀመኛል የሚል አቋም ይዘው አይደለም አካል ሆኖ የሚገነቡት አይታችኋል ለምሳሌ ልብን ወሰዱት ልብ ሳምባ ይጣቀመኛል ብሎ አይደለም የብልት አካል የሆነው ልብ የብልት አካል የሆነው ራሱን በአካል ውስጥ በተሰጠው ስፍራ በመግለጥ ብቻ
ሌላ ኤክስትራ ነገር የለው ልብ ምን ያረጋል ተብሎ ሲጠየቅ ልብ 24 ሰዓት ይመታል 24 ሰዓት ስራውን ይሰራል ሳምባ እየሰራ ነው እየሰራ አይደለም የሚለው የሱ ጉዳይ አይደለም በአካል ውስጥ የራሱን ስፍራና ድርሻ በመወጣት ብቻ ነው የአካል ክፍል ነው የሚለው እንጂ የአካል ክፍል ነው የሚለው ከተስማማን ነው አንተ ስትተነፍስ እኔ መታለሁ ምናም ተባብለው አይደለም ይገባቸዋል ብለው እንደዛ ተባብለው አይደለም አንድም ደቂቃ ኩላሊት የልብን ስራ ለመስራት አስቦ አውቀው አንድ ደቂቃ አስቦ አውቀው ኩላሊት 24 ሰዓት ስራው በኩላሊትነቱ የተቀመጠበትን ቦታ ውሃ ማጣራት ጨጓራ 24 ሰዓት ስራው መተንፈስ አይደለም ለአንድ ደቂቃ ስራውን አቁሞ አውቀው ስለዚህ አልኳቸው በአካል ውስጥ ምን እንጠቀማለን ሳይሆን ለምን አካል ውስጥ ተቀመጠ ለምን ምን ለመጥቀም ነው ወደ አካሉ የገባነው ጌታ ብልት አርጎ ሲያመጣ በአንድ አካል ውስጥ አንተ ውስጥ ያስቀመጠውን ጸጋ ለሌሎች እንድትሰጥ ነው አንተ በመምታት ሌሎቹ በህይወት ይኖራሉ አንተ በመፍጨት ሌሎቹ በህይወት ይኖራሉ አንተ በመተንፈስ ሳምባ ዝም ብሎ ስራውን ሲሰራ አካል በህይወት ይኖራል ሳምባ አይ እናንተ የምታችሁ አይደለም ልክ አይደላችሁም ብሎ ካቆመ አካል ሙሉ ይሞታል ሳምባ ስለሆነ አይደለም ይሞተው ኩላሊትም ሲያቆም ይሞታል ራስን መግለጥ ያቆም ክለት አካሉን ትገለዋል የተሰጠህን አላፊነት በአግባ መወጣት ያቆም ክለት አካሉን ትገለዋል ስለዚህ በአካል ውስጥ ምን ተቀማለው ሳይሆን ምን አይነት ጸጋና ስጦታ ተሰጥቶኝ አካሉን እንዳገለግል ተሰጥቶኛል እግዚአብሔር ልብን ባለመተንፈሱ አይጠይቀው የሰጠውን አላፊነት ባለመወጣቱ ነው የሚጠይቀው ባለመምታቱ ስለዚህ ቸርች ምን አረጋችልን ምንም እኮ ዘሌ በተሄደ ምንም ጠቀም የለውም ምናምን ይላል እዚህ ከተማም ያስተምራለ መሰለ እንዴላል አንተ ጥሩ ነው የምታስተምር ብሎ ለማለት ፈልጎ ከዛ ግን የራሱን ጥፋት ባንተ ትምርት ይሸፍነው ምንም ማስተማር የለም እዚህ ስማኝ ወንድሜ እላለሁ ነው ለተሰጠለት አካል ምን አረክ ነው እንጂ የምትባለው ምን ተጠቀምክ አትባል ሁሉ ብልት እንዲያስቦ ቢመጣ መተንፈስክ እኛም በህይወት ያኖረናል መምታታችን አንተም በህይወት ያኖርሃል ሁላችን በተሰጠን ቦታ ላይ አክቲቭ ስንሆን አካሉ ሙሉ ጤነኛ ህያው ይሆናል ስለዚህ መጠበቅ አቁሙና አዚም ቸርች ላይ ምን ተቀመይ ምናምን አቁሙና እናንተ ቸርቹስ ለታረጉ የሚገባችሁ ዝም ብላችሁ በማድረግ ቀጥሉ ያኔ ነው ያካሉ ብልቶች እንደሆናችሁ የሚታወቀው ኢየሱስ ጌታ ነው ወገኖቼ ቤተሰብ ማን ነው ቤተሰብ የሚባለውን ስርዓት በሁለት መክፈል እንችላለን አንደኛው ፍጥረታዊ ቤተሰብነት ነው ሁለተኛው መንፈሳዊ ቤተሰብነት ነው ስለዚህ ፍጥረታዊ ቤተሰብ ተብሎ የሚጠራው የመጀመሪያው ጠባቡ ሰርክል ላይ ነው ማተኩረው አሁንም ማስተምረውን ባይዘው ስለ አገር ቤተሰብነት ምናምን አይደለም ቤተሰብ ባል ሚስት ወደታች ልጆች ወደ ጎን እህት ወንድም ወደ ላይ እናት አባት ከዚህ ሩቅ አታስቡ ምሳሌ ብናገር ምን ብል እየሄዳችሁ እናንተ ሌላ እንዳታስቡ እቺን ነው በቃ አሁን የምታስቡት ማለት ከዛ ደግሞ መንፈሳዊ ቤተሰብነት ስለ ቲም አብረህ እያገለገልካችሁ ያለው ቲም ኳየር ኮንክ ኳየር አሸር ኮንግ አሸር ቲም ከዛ ደግሞ ወደ ላይ መሪዎች ወደ ጎን ሌላ ቲሞች ወደ ታች ወደ አንተ ቲም ሊገቡ የምታስተምራቸው ዲሳይፕሎች ቸርች ውስጥ ይሄንን ቸርች ነው ማወራ ይሄ ኢማጂነሪ የሆነው ማትዳስሰው ማጨብጠውን አካል አይደለም ማወራ ኤክሰርሳይዝ አርግ ኤክሰርሳይዝ ማድረግ የምትችለው እናንተ አሁን እያስተማርኩ ያለሁት ማንን ነው እናንተ ነው ፊት ለፊት ያላችሁት እናንተ ባትኖሩ ኖሮ እንደዚህ ማስተማር ምን አለ አልችልም
አሁን እኔ ፍቅርን ኤክሰርሳይዝ ማድረግ ካለብኝ ከማ ጋር ነው ማድረገው ማለት ፕራክቲስ ነው ማውራችሁ ከእናንተ ጋር ነው ፕራክቲስ ማድረግ ስለዚህ ሩቅ እንድትሄዱ አልፈልግም መንፈሳዊ ቤተሰብ ስንል በቅርበት ቤተሰብ ስለ ደግሞ አንተ ጋር በቅርበት እሱን ነው መጨረሻ ላይ ጸልይላችኋለሁ በሁለቱም አጀንዳ ምክንያቱም ፍጥረታዊ ብቻ አይደለም መንፈሳዊ ነው ጎበዝ ያስተሳሰብ ችግር ብቻ አይደለም ያለብን መንፈሳዊ ጥቃትም አለብን ከመጽሐፍ ቅዱስ እናያለን መንፈሳዊ ጥቃት አለብን ጥቃት እርግማን አለብን በማን ነው የሚተላለፈው እርግማን በቤተሰብ አንድ ፓስተር ማለት ነው አውስትራሊያ ላይ ያለ ፓስተር ነው ሚዲያ ላይ ሲናገር ነው ራሱን ነው የሰማሁት ምን አለ በጣም የምወደድ ፓስተር ነኝ አለ ህዝብ ሁሉ የሚወደኝ በጣም የሚገርም የቤተክርስቲያኑ የህዝቡ ብዛት አላፊነቱ የሚያረጋው ምናምን ትልቅ ነገር እንደሆነ ተናገረ ነገር ግን አለ አቤቴ ስገባ አለ በቃ የቁጣ የንዴት መንፈሴ መቆጣጠር አልችልም አለ የአራት አመት ልጄን ከግርግዳ ጋር አጋጨቸው ለብዙ ሰዓት ፌንት አድርጎ ወድቋል አለ የአራት አመት ልጁ ግን ፓስተር ነው ሲያገለግል ሲሰብክ ምን ሲል ህዝቡ በቃ እንደ ቸርች ውስጥ እንደ ቤተሰብ ሁሉ ሊሆን ይችላል ከዛ ልክ እንዲህ ልጄን አጋጨቸው አለ ልጁ ወድቆ በቆምኩበት አለ ውስጤ ሳላውቀው አለ ወይኔ አባቴን መሰልኩ ዋይ አባቱ እንደዛ ነበር በልጅነቱ የሚያጋጨው ያባቱ ልጅ እንደሚባለው ማለት ነው ይያገለግልክ ደች ጸጋክ ሌላ ምናምን ነው ቤትህን ግን በጸጋህት መራ በአባተ ነው የምትመረ አባት አንተ ላይ ባሳየው ከዛ ጌታ ኢትስ ከርስ አለው የቁጣ መንፈስ አለባት የክርስቶስን መስቀል እየጠራው አለ ጮኩኝ ከላይ ላይ ሲሰበር አወኩት አለ ከዛስ አላውቀው ማለት ልጆችን መውደድ ጀመርኩ እኔ ነኝ ያለኋቸው መንከባከብ ጀመርኩ ልጆቼ እኔ ለልጆቼ 100% ኬር እኔ እንደሆንኩ አወኩኝ አለ ለካ ሳታውቀው እርግማን አልፎብክ ያባትን ስራ ተደግማል እንዴ ቢልን ገራጩ ሚስቱን ሲደበድብ እያየ ያደገ ህፃን ልጅ አባቱን ይወደዋል ወይስ ይጠላዋል ምንም ጥያቄ የለውም አባቱን ይጠላዋል እናቱን እየመታበት አይቷል አሁን በግልባጩ ልጠይቃችሁ ልጁ ሚስት አግብቶ የሚያሳየው አክት ግን ያባቱን ነው ወይንስ ሲጠላ ስለነበር እናቱ መንከባከብ ነው ሚስቱ መንከባከብ ነው ሚገርመው እነት ምን እንደው ታውቃላችሁ የጠላውን ያባቱን አክሽን እቤቱ ላይ ደግመዋል የጠላውን ያባቱን አክሽን እቤቱ ላይ ደግመዋል እናት አባትን ስት ምንድነው የስሙ ስታቃለል በፊትክ ክብር ሳትሰጠው እንደ ተራሰው ያረገሽ ስታረገው አይታ አድገ ወይንም አይተሽ አድገሽ ነገ ባል ስታገቢ እንደ እናትሽ ነው አክት ምታረጊው ወይንስ ትቆጪበት የነበረውን ያባትሽን ክብር ለባልሽ ትታሳያለሽ ታሳያለሽ አታሳይም ሪያሊቲው ምን እንደሆነ ታውቃላችሁ ስለ ተናደደን አይደለም ኢት ኢዝ ዘ ስፒሪት መንፈስን መንፈስን አባተም ይደበድባል አንተም ትደበድባለ ልጅም ይደበድባል ሚገርም አንተ አባተን ትጠላለ ልጅም አንተን ይጠላል ካለበለዚያ ልጅ አንተን እንዲወድ ከፈለክ አባትህን የጠላህበትን ምክንያት ማድረግ የለብህ አባትህን የጠላኸው እናትህን ስለሚመታል ስለሚያማርር ነው አታማሯቸው ይላል ባይብል
ስለሚያማርር ነው ልጅ አባተን ይጣላህ ሚገርመው ግን አንተ ደሞ አሁን ታማርረዋለ ልጅ ይጣላ ያንኑ ከደገምክ ልጅ እንዲወድ መጠበቅ የለብህም በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን ያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ ላይክ ያድርጉ፣ ሼር ያድርጉ፣ ኮሜንት ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደርሶ እንዲጠቀም ሼር ያድርጉት። እርሱም ለሌላ ሼር በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።